ሰቆቃው ኤርምያስ ምዕራፍ 1 ሕዝብ ሞልቶባት የነበረች ከተማ ብቻዋን እንዴት ተቀመጠች? በአሕዛብ መካከል ታላቅ የነበረች እንደመበለት ሆናለች። በአውራጆች መካከል ልዕልት የነበረች ተገዢ ሆናለች። በሌሊት እጅግ ታለቅሳለች፣ እምባዋም በጉንጯ ላይ አለ። ከውሽሞቿም ሁሉ የሚያጽናናት የለም። ወዳጆቿ ሁሉ ወነጀሏት፣ ጠላቶችም ሆኗት። ይሁዳ ስለ መጨነቅና ስለ ባርነት ብዛት ተማረከች። በአሕዛብ መካከል ተቀመጠች፣ ዕረፍትም አላገኘችም። የሚያስጨንቋት ሁሉ ተጨንቃ አገኟት። ወደ ዓመት በዓልም የሚመጣ የለምና የጽዮን መንገዶች አለቀሱ። በሮቿ ሁሉ ፈርሰዋል፣ ካህናቶቿም እየጮኹ ያለቅሳሉ። ደናግሎቿም ተጨነቁ፣ እርሷም በምሬት አለች። ስለ ኃጢአቷ ብዛት እግዚአብሔር አስጨንቋታልና አስጨናቂዎቿ ራስ ሆኑ፣ ጠላቶቿም ተከናወነላቸው። ሕፃናቶቿም በአስጨናቂዎች ፊት ተማርከዋል። ከጽዮን ሴት ልጅ ውበቷ ሁሉ ወጥቷል። አለቆቿ ማሰማሪያ እንደማያገኙ ዋላዎች ሆኑ፣ ከሚያባርሯቸው ፊት ተዳክመው ሄዱ። ኢየሩሳሌም በጭንቀቷና በመከራዋ ወራት ከጥንት ጀምሮ የነበረላትን የከበረን ነገር ሁሉ አሰበች። ሕዝቧ በአስጨናቂዎች እጅ በወደቀ ጊዜ የሚረዳትም በሌላት ጊዜ አስጨናቂዎች አዩአት፣ በመፍረሷም ሳቁ። ኢየሩሳሌም እጅግ ኃጢአት ሰርታለች፣ ስለዚህ ረክሳለች። ያከብሯት የነበሩ ሁሉ ኀፍረተ ሥጋዋን አይተዋልና አቃለሏት። እርሷም እየጮኸች ታለቅሳለች፣ ወደ ኋላም ዘወር አለች። አደፏ በልብሷ ዘርፍ ነበር፣ ፍጻሜዋን አላሰበችም። ስለዚህ በድንቅ ትዋረዳለች፣ የሚያጽናናት የለም። አቤቱ ጠላት ከፍ ከፍ ብሎአልና መከራዬን ተመልከት። አስጨናቂው በከበረ ነገሯ ሁሉ ላይ እጁን ዘረጋ። ወደ ጉባኤህ እንዳይገቡ ያዘዝሃቸው አሕዛብ ወደ መቅደሷ ሲገቡ አይታለችና። ሕዝቧ ሁሉ እየጮኹ ያለቅሳሉ፣ እንጀራም ይፈልጋሉ። ሰውነታቸውን ለማበረታታት የከበረ ሀብታቸውን ስለ መብል ሰጥተዋል። አቤቱ ተጎሳቁያለሁና እይ፣ ተመልከት። እናንተ መንገድ አላፊዎች ሁሉ በእናንተ ዘንድ ምንም የለምን? እግዚአብሔር በጽኑ ቁጣው ቀን እኔን እንዳስጨነቀበት በእኔ ላይ እንደተደረገው እንደ እኔ መከራ የሚመስል መከራ እንዳለ ተመልከቱ፣ እዩ። ከላይ እሳትን ወደ አጥንቴ ሰደደ፣ በረታችበትም። ለእግሬ ወጥመድ ዘረጋ፣ ወደ ኋላም መለሰኝ። አጠፋኝም፣ ቀኑንም ሁሉ አደከመኝ። የኃጢአቶቼ ቀንበር በእጁ ተይዛለች። ታስረው ባንገቴ ላይ ወጥተዋል፣ ጉልበቴን አደከመ። ጌታ በፊታቸው እቆም ዘንድ በማልችላቸው እጅ አሳልፎ ሰጠኝ። ጌታ ኃያላኖቼን ሁሉ ከውስጤ ያስወገዳቸው። ጎልማሶቼን ያደቅ ዘንድ ጉባኤ ጠራብኝ። ጌታ ድንግሊቱን የይሁዳን ልጅ በመጥመቂያው እንደሚረግጥ አድርጎ ረገጣት። የሚያጽናናኝ ነፍሴንም የሚያበረታታ ከኔ ርቋልና። ስለዚህ አለቅሳለሁ፣ ዓይኔ ውሃ ያፈሳል። ጠላት በርትቷልና ልጆቼ ጠፍተዋል። ጽዮን እጇን ዘረጋች፣ የሚያጽናናት የለም። እግዚአብሔር በያዕቆብ ዙሪያ ያሉትን እንዲያስጨንቁ ታዘዘ። ኢየሩሳሌም በመካከላቸው እንደ ርኩስ ነገር ሆናለች። በአፉ ነገር ላይ ዓመፅ አድርጌአለሁና እግዚአብሔር ጻድቅ ነው። እናንተ አሕዛብ ሁሉ እባካችሁ ስሙ፣ መከራዬንም ተመልከቱ። ደናግሎቼና ጎበዛዝቴ ተማርከው ሄዱ። ውሽሞቼን ጠራሁ፣ እነርሱም አታለሉኝ። ካህናቶቼና ሽማግሌዎቼ ሰውነታቸውን ያበረቱ ዘንድ መብል ሲፈልጉ በከተማ ውስጥ ሞቱ። አቤቱ ተጨንቄአለሁና አንጀቴም ታውኮብኛልና ተመልከት።
አመፃን ፈጽሞ አድርጌያለሁና ልቤ በውስጤ ተገላበጠብኝ። በሜዳ ሰይፍ ልጆቼን አጠፉ፣ በቤትም ሞት አለ። እኔ እየጮኹ እንደማለቅስ ሰምተዋል፣ የሚያጽናናኝ የለም። ጠላቶቼ ሁሉ ስለ መከራዬ ሰምተዋል፣ አንተ አድርገኸዋልና ደስ አላቸው። ስለ እርሱ የተናገርከውን ቀን ታመጣለህ፣ እነርሱም እንደ እኔ ይሆናሉ። ልቅሶዬ እጅግ ነውና ልቤም ደክሞአልና፣ ክፋታቸው ሁሉ ወደ ፊትህ ይድረስ። ስለ ኃጢአቴ ሁሉ እንዳደረግህብኝ አድርግባቸው።